አሁን ይሄን ሳይዝ እንዴት ነው ምናሳንሰው የሚለውን እናያለን። ሳይዙን ፖዚሽኑን ለምሳሌ ይሄ ፒክቸር ከላይ ወደ ታች እንዲመጣልን ከፈለግን አኒሜትድ በሆነ መልኩ እንዴት መስራት እንችላለን የሚለውን እናያለን ማለት ነው። ተከታተሉ። ሰላም እንዴት ናችሁ? ውድ ቻናላችን ተከታታዮች ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። ጌች ነኝ ከኢትዮ ሲኤስኤስ ዩቲዩብ ቻናል። እሺ ዛሬ አሪፍ ነገር አሳያችኋለሁ። በደንብ ትኩረት ሰጣችሁ ተከታተሉ። መጀመሪያ ከዚህ በፊት ከቀጠልነው ፕሮጀክት የመጣ ፕሮጀክት አለ እዚህ ጋር ፋይል። ዛሬ የምናየው ለምሳሌ እዚህ ጋር ይህንን ቪዲዮ ሳይዙን እንዴት መቀነስ እንችላለን፣ ወይ ለምሳሌ ስክሪንሻት የተደረገ ፒክቸር እናምጣውና እያንዳንዱን እኔ ውስጥ ለምሳሌ እዚህ ውስጥ ስክሪንሻት የተደረገ ይሄን ፒክቸር ፈለኩት። ይሄን ፒክቸር ኦኬ አረኩት ማለት ነው። ይሄን ፒክቸር ወደዚህ ላስገባው፣ እዚህ ጋር አስገባውት፣ እዚህ ጋር መጣውት፣ ሳውንዱን ዘግቻለሁ። ይሄ ፒክቸር ለምሳሌ እዚህ ጋር ዘጋው ሙሉ ለሙሉ። የዚህን ፒክቸር ሳይዝ አሁን ለምሳሌ እንዴት ነው የምናሳንሰው? ለምሳሌ በዚች በግራ በኩል ሌላ ሳይዙ ያነሰ ቪዲዮ መክተት ከፈለግን እንዴት ነው የምናደርገው? አሁን ይሄን ሳይዝ እንዴት ነው ምናሳንሰው የሚለውን እናያለን። ሳይዙን ፖዚሽኑን ለምሳሌ ይሄ ፒክቸር ከላይ ወደ ታች እንዲመጣልን ከፈለግን አኒሜትድ በሆነ መልኩ እንዴት መስራት እንችላለን የሚለውን እናያለን ማለት ነው። ተከታተሉ። እሺ መጀመሪያ ፒክቸሩን አስገብተናል ወይም ቪዲዮውን እዚህ ጋር የፈለግነውን ሳይዝ ድራግ ማድረግ እንችላለን። ቪዲዮ በፈለገ ሳይዝ እንዲቀጥል እዚህ ጋር ሳይዙን ከፈለግን ማስፋት ማጥበብ እንችላለን። እሺ በኖርማል ይሁን፣ በኖርማል አደረኩት። እዚህ ጋር ወደ ታች ላርገው ይሄን። እሺ ይሄንን በዚህ በኩል እንደዚህ ድራግ ማድረግ እንችላለን። እሺ አሁን ሳይዙን እናሳንስ። እዚህ ጋር ደብል ክሊክ እናደርጋለን። ደብል ክሊክ ስናደርግ መጀመሪያ ኦር እንደዚህ መጥቶልኝ ሊሆን ይችላል። ክሊክ ስታረጉት እዚህ ጋር እንደዚህ ይመጣል። ሲመጣ እዚህ ጋር ኢፌክት ሚላለ ኢፌክት እዚች ጋር ቀስቷን በመንካት ኢፌክት ኮንትሮል እንላለን። ወይም እዚህ ጋር ካልመጣላችሁ ደግሞ እዚህ ጋር መጣችሁ ኢፌክት ኮንትሮል የሚለውን ስትነኩት እንደዚህ ይመጣላችኋል ማለት ነው። እዚህ ጋር ታይም መቆጣጠሪያ አለ። እያንዳንዱ የፒክቸሩን ታይም ፒክቸሩን ለምሳሌ አኒሜትድ የምናደርገው እዚህ ውስጥ ነው። ፒክቸሩ ከየት እስከ የት ነው ያለ የሚለውን እዚህ ጋር ነው የምንሰራው ማለት ነው። እሺ ለጊዜው የፒክቸሩን ሳይዝ እናሳንሰው። አሳንስ ነው። እዚህ ጋር የፒክቸሩን ታይም መቆጣጠሪያ ካልመጣልን እንደዚህ ከሆነብን እዚች ጋር እችን በመንካት የፒክቸሩን ታይም መቆጣጠሪያ እናመጣለን ማለት ነው። መጀመሪያ ፒክቸሩን ፖዚሽን እንዴት ነው የምንቆጣጠረው የሚለውን እዚች ጋር ሞሽን ሚላለች። ክሊክ ስታረጉ እዚህ ጋር ሳይዝ ይሆናል ማለት ነው። አራቱም አንግል ይዛል። እንደዚህ ሳይዝ በማድረግ መጠቀም እንችላለን ማለት ነው። ይሄው ሳይዙን እዚህ ጋር በራሱ ማሳነስ ትችላላችሁ። አሳነስኩት። ከዛ ድራግ በማድረግ ወደ ፈለኩት አቅጣጫ ቪዲዮዬን ወይም ፒክቸሬን ወደ ፈለኩት አቅጣጫ ማንቀሳቀስ እችላለሁ። እያንቀሳቀስኩት ነው ማለት ነው። እሺ ቀጣዩ ይሄን ነው ማለት ነው። ሞሽን ይሄን ይሆናል። ከዛ እዚች ጋር እችን ስትነኩት ወደ ነበረበት ቦታ ይመለሳል ማለት ነው። እንደምትመለከቱት ወደ ነበረበት ቦታ ያው አሁን ለምሳሌ ወደ ቀኝ ወሰድኩት፣ ወደ ነበረበት ቦታ መለስኩት። ከዛ እዚህ ጋር ፖዚሽን ለምሳሌ ይሄ አሁን ቀጣይ ፖዚሽን የሚባለው እዚች ጋር እዚህ ላይ ታንግል አኒሜሽን ይባላል። ይሄ ሰዓት መቆጣጠሪያ ነው። ታይም ለምሳሌ ፖዚሽን እዚች ጋር አንከር ፖይንታችን እዚች ጋር ክሊክ ስናደርግ እዚች ጋር ፖይንት ትመጣለች። እቺ ፖይንት ማለት ለምሳሌ ፖዚሽን ነው የምንቀያየረው። እቺን እዚች ጋር ያለችውን ቁጥር በመቀያየር የዚህኛውን የፒክቸሩን ፖዚሽን መቀየር እንችላለን። ድራግ ስታደርጉት ወደ ግራ ወደ ቀኝ አስገባውት ማለት ነው ፒክቸሩን። ከዛ እዚህ ፖይንት ላይ እችኛዋ ፖይንት ላይ አሁን ቀጣይ ፖይንት ከትንሽ ደቂቃ በኋላ ፒክቸሩ ምን ይሁን አልኩት፣ ተመልሶ ወደ ቦታው መለስኩት። ይኸው እንደምትመለከቱት ይህንን ማውዛችንን ደብል አሮ ሲመጣልን ወደ ቀኝ ስንወስደው ይሄን ይመስላል ማለት ነው። አሁን እስቲ ፒክቸራችንን እንየው። እዚህ ጋር ፕሌይን በለው ፕሌይ ስትሉት ይኸው ከግራ ወደ ቀኝ አኒሜትድ በሆነ መልኩ
ፒክቸሩ መጥቶ ቆመ ማለት ነው። እዚህ ጋር ፒክቸሩ በፍጥነት እንዲመጣልን ከፈለግን እችን ሰፋ በማድረግ ይሄው ሰፋ በማድረግ እችን አንከር ፖይንት ትባላለች ወደፊት እናስጠጋለን ማለት ነው። በፍጥነት እንዲመጣልን ከፈለግን በፍጥነት ፒክቸሩ እንዲመጣልን ከፈለግን እችን ወደፊት ስታስጠጉ ፒክቸሩ በፍጥነት ይመጣልናል ማለት ነው። ፕሌይን በለው ይሄው እንደምትመለከቱት ፒክቸሩ ከቀኝ ወደ ቦታ ወደ ነበረበት ቦታ አመጣ ነው፣ በፍጥነት መለስ ነው ማለት ነው። ይሄ ፖዚሽን ይባላል። ከዛ ሌላ ድጋሚ ፖዚሽን ለምሳሌ ፒክቸሩ እዚህ ጋር ከደረሰ በኋላ ሳይዙን እናሳንሰው። እሺ እዚህ ጋር ፒክቸሩ ከግራ ወደ ቀኝ እንዲመጣ አረግ ነው። ከትንሽ ደቂቃ በኋላ ደግሞ እንዲወጣ ብንፈልግ ሌላ እችን ነው የምንጠቀመው። ክሊክ ስታደርጉ ሌላ ፖይንት ይፈጥርላቸዋል። ከዛ ድጋሚ ወደ ውጭ ይውጣ። ከዚህ ሰከንድ በኋላ ይህን ፒክቸር አልፈልገውም ወደ ግራ አረኩት ማለት ነው። እሺ አሁን ፕሌይን በለው። ፕሌይ ስንለው ፒክቸሩ ወጣ ማለት ነው። የሚፈለግበትን ቦታ ካሳየ በኋላ እስቲ ከመጀመሪያ ነው ፒክቸሩ መጣ። ከዛ እዚህ ፖይንት ላይ ሲደርስ ፒክቸሩ ይወጣል ማለት ነው። ፒክቸሩ ወጣ ማለት ነው። ፖዚሽን እንደዚህ የምትፈልጉትን በቪዲዮ መካከል የምትፈልጉትን ፓርት ማሳየት ብትፈልጉ እንደዚህ ማሳየት ትችላላችሁ ማለት ነው። እሺ እናጥፋው። ይህን ስትነኩ ሙሉ ለሙሉ ይጠፋል ማለት ነው። ስለዚህ ሞሽን ወደ ቦታውን መልሰው ተመልሷል ማለት ነው። ይሄውና ሌላው ስኬል ነው። ስኬል ማለት ይሄ ቅድም በእንትን ሰርተናል። ሳይዙን ማሳነስ ብትፈልጉ ሳይዙ አሁን እዚህ ፖይንት ላይ 100 ሆነ። ከዛ ከትንሽ ሰከንድ በኋላ ስኬሉ ይቀንስልኝ እዚህ ላይ ይሄው ተቀነሰ ማለት ነው። ይሄው ፕሌይን በለው። እዚህ ጋር ፕሌይ መጣ፣ ስኬሉ ይቀነሳል ማለት ነው። ስኬል ማለት መቀነሻ ነው፣ ምንቀንስበት ነው። የፒክቸሩን ወይም የቪዲዮውን ስኬል ምንቀንስበት ነው። ይሄኛው ደግሞ ታይም መቆጣጠራችን ነው። ይሄ እንደምትመለከቱ። እሺ ወደ ቦታው ለመመለስ ይሄው ወደ ኋላ መመለስ ትችላላችሁ። ይሄን ድራግ በማድረግ ዲሌት ማድረግ ትችላላችሁ ማለት ነው። ከዛ እዚህ ጋር ታይም መቆጣጠራችሁን የግድ ማብራት አለባችሁ። ስትነኩ ይሄው እዚህ ጋር ይመጣል። አጠፋውት፣ አልፈልግም አልኩት። እሺ ቀጣዩ ምንድነው? ሮቴሽን ይባላል። ሮቴሽን ማለት ፒክቸሩ ሮቴት እንዲያደርግ ነው። ታይም መቆጣጠራችንን አበራ። ከዛ ከትንሽ ደቂቃ በኋላ ፒክቸሩ ምን ሮቴት ያርግ፣ እዚህ ጋር ሮቴት ያርግ አልኩት። ከዛ አሁን ፕሌይን በለው። እዚህ ጋር ፕሌይ ይኸው ፒክቸሩ ሮቴት ያደርጋል፣ ግን ባለበት ነው የቆመው። እችን ወደፊት እናርጋት። ወደፊት መቀያየር ትችላላችሁ እንደፈለጋችሁ። ኖርማል ኢሜጁ ላይ ይሁን ተሽከርክሮ ኖርማል ኢሜጁ ላይ እንዲመጣ እናርገው። ፕሌይ ኖርማል ኢሜጁ ላይ መጣ ማለት ነው። ሮቴት እንዲያደርግ ነው። እሺ ሮቴት ሲያደርግ ግን አሁን ቀጣዩን ፓርት ምናየው ይሄ አንከር ፖይንት ይባላል። አንከር ፖይንት ማለት አሁን እቺ ፖይንት ናት። እቺኛው ፖይንት ለምሳሌ ሮቴሽኑ ከዚህ ፓርት ላይ እንዲፈጠር ከፈለግን እሷን አንከር ፖይንት በመንካት ፕሌይ እንላለን። ፕሌይን በለው። ያው አንከር ፖይንት ማለት ፖይንቱን የምናይበት ነው። እቺን አሁን እቺ ፖይንቷን እዚች መሃል ላይ ብናመጣ ፕሌይ ብንለው ፕሌይ ስንለው ይኸው እዚህ ሴንተር ላይ ነው አንከር ፖይንት የተባለው የሚሰራው ማለት ነው። እሺ ይሄን ዲሌት እንበለው። ዲሌት አልነው፣ ወደ ቦታው እንመልሰው። እሺ አንከር ፖይንት ማለት ይሄን ይመስላል ማለት ነው። ሌላ እዚህ ጋር ኦፓሲቲ ነው። ኦፓሲቲ ማለት የፒክቸሩን ወይም የቪዲዮውን መጠኑን ማሳነስ ማለት ነው። ይኸው ብለርድ ሆነ፣ ሙሉ ለሙሉ 0 ሲሆን ጠፋ። ለምሳሌ እንዲህ እዛው ፒክቸሩ እንዲመጣ ከፈለጋችሁ 100 ላይ ሲሆን ፒክቸሩ ሙሉ ለሙሉ የራሱን ብራይትነስ እና የራሱን ከለር ሙሉ ለሙሉ ይዛል ማለት ነው። ስትቀንሱት ይኸው ይቀንሳል ማለት ነው። እሱንም እንደዚህ አንከር ፖይንት እዚህ ጋር መያዝ ትችላላችሁ። ድራግ በማለት ዲሌት እንለዋለን። ይሄን ይመስላል ማለት ነው ይሄን ይመስላል። እነኚህን በይበልጥ በአፍተር ኢፌክት ላይ
እያሳየው ነው። አፍተር ኢፌክትን በደንብ ማየት ትችላላችሁ። አፍተር ኢፌክት ላይ በደንብ በስፋት አብራርቻለሁ እየሰራሁት። አፍተር ኢፌክት ላይ ገብታችሁ ማየት ትችላላችሁ ማለት ነው። ይህን ይመስላል። የቪዲዮአችሁን ሳይዝ በዚህ መልኩ ማሳየት ትችላላችሁ። ያየነው ፖዚሽን አይተናል፣ ፖዚሽን ስኬል አይተናል፣ ሮቴሽን፣ አንከር ፖይንት እና ኦፓሲቲ የሚባለውን አይተናል ማለት ነው። የዛሬው ትምህርት ይህን ይመስላል። እንደወደዳችሁት በጣም እርግጠኛ ነኝ። ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳይረሱ። በቀጣይ እስክንገናኝ መልካም ቀን እያልን ሀሳብ አስተያየት ጥያቄ ካላችሁ ኮሜንት ላይ ሀሳብ አስተያየት ጥያቄያችሁን ማቅረብ ትችላላችሁ። እናመሰግናለን። ባይ ባይ።